ጸጥበል እንድትፈራ ነቀነቃ ብለ ፖዚሽን ዳትስ እኔ በመንደር ላይ እንደዚህ ነብለ ወደዚህ አይነት ውሳኔዎች እንዳትገባ የእግዚአብሔር ነገር እንደመ እንትን እንደተጋፋ አይነት አድርጎ አይነት ፍራሱ እንድትጋ ከዛ በቃ ተስባላችሁ ለምን እቺን ፖዚሽን ከያስክና ከመጣ አንዲስ ነገር እንደምትፈጥር ያውቃል የሆነ ነገር እንደምትደረጋ ስለዚህ ምንድነው ያደርጋል ማጥር ተው የሆነ ቀን ይመጣል እንዳታስማጥር ቦልድሊ መነግራችሁ ዛሬ ይወጣላችሁ ፌስቡክ ላይ እኔ የምድር ገዢ ነኝ ብላችሁ ፖስት አድርጉ እኔ መጽፈዋል ሌላ ዓለም አይመጣም እኔ ነቃና እኔ እነሳና እኔ ታዝጄችን ዓለም ምን አረጋለሁ እለውጣለሁ በዓለም ላይ ብዙ ሚሊየን ሰዎች ይገደሉት ያጠፉት መልአክ ሌላ አይደለም ማለት አንድ ሰዎች ልባቸው ውስጥ ክፉ ነገር ጸነሱ አሳደጉ ከዛ በኋላ ሲስተምን ዘረጉለት ጦርነትን በላወጁ ሚሊየን ሰዎችን ገደሉ ያንሉ ሰዎች ማለት ብዙ ጻናታችን ብዙ ሀገርን አፈረሱ ሱፐሮኖ አይደለም ማለት የሆነ ተካንት የተለየ አይደለም ማለት ልባቸው ውስጥ ያለውን ሐሳብ ክፉን ሐሳብ ምን አርጉ ማለት ነው በትክክለኛው ሰው ልብስ ምን አርጉ ከተቱ ለዛ ሐሳብ ተገዥ ሰዎች ፈጠሩ ከዛ በኋላ ሄደ ግዜና ሰዓት ደሞ ሲመጣ ሰው በኃይሉ በጉልበቱ በሆነ ታይም ፌል ያረጋል ይበረታል ሌላ ደሞ ኃይለኛ መጥቶ ምን ያርጋቸዋል ያረጋቸዋል በዛም ካከል ልሳን የሚናገርም ሞቷል ቸርች ያለውም ፈርሷል ሁሉም ጦረኛው ሞቷል ማለት ነው በቃለቀ በጦርነትም በበሽታም ኑር ስጋ ሲፈርስ መንፈስ ይገኛል ከእግዚአብሔር ግን ምንድነው ደስም ይሄንን ነገር የማድረግ ስልጣን ካላቸው አንድ ደግሞ እግዚአብሔር ንስፓይር ያደረጋቸው ሰዎች ደግሞ መልካምን ነገር ለማድረግ ደግሞ ከምድር ተነስቶ ሚሊየን ሰዎችን ደግሞ ከድነት ወደ ሀብት ያመጣዋል አ ከጋድጋል ላይ አድርገው መልካምን ለማድረግ ልባቸው የቀና ሰዎች ስለዚህ እግዚአብሔር ሁላችንን ሊያነሳን ያበረታታን አቋቁሞ የሆነ ነገር እንድንለውጥ የሆነ ነገር ሊነሳን ሲፈልግ መንፈሳዊ የሆነ እንቅልፍ ውስጥ አትግቡ የሆነ ከናንተ ውጭ የሆነ ነገር እንደይመጣ እናንተ ጋር ያያችሁት ነገር ነው እቺ ዓለም ላይ ሰው የበራለት ብርሃን ልክ ነው ነገር የምትደራደረው አሁን ሃይማኖት እንደሚያስበው አይኑን ጨፍኖ የሆነ ነገር ይመጣል ብሎ እንደሚያስበው ታስብ ግራ ሲገባ ነው ቪዥን የሚያውት ህልም የሚያውት ምናምን መጣ ብርሃን መጣ ንፋስ መጣ ሰይፍ መጣ ጦር መጣ ያለ ግራ ስለሚገባቸው ጦር መጣ ብለው ምን ያለው ማለት ነው ውጊያስ ጀመር ይሄው ያልኩት ይመጣል ጦሩ የሚመጣው በምንድነው ማለት ነው ከሰው ልብ ውስጥ ነው ሰው ነው ያመጣው ሌላ ፕላን ዩፎ ምንም አይነት እዚህ ምድር ላይ ካንተ ውጭ ብቸኛ ገዢ የለም ማንንም ሊገባ ይችላል ማንንም ሊገባ ስለዚህ ሁላችንም ባለን መልካም ተጽኖ ፈጣሪነት አድራጊነት ራሳችንን ከምስኪንነት አውጥተን በደንብ ብናስብ ራሳችንን ቢልድ ብናደርግ ብንጽፍ ብናወራ ክፉን ድምጾች ሁሉ ኮንትሮል አድርገን መፍትሄ እንደምታወጡ ማወቅ አለባችሁ ግን ብዙን ጊዜ የለመድነው አይመሯችንን ክፉ ተናጋሪዎች ድምጻቸውን በጆሮዎቻችን የሚያስገቡት ሚዲያዎችን ተናግሩ ተፈጻሚ መስለን የክፉ ድምጽ ብቻ ነው ማይንዳችን ለክፉ ነገር ምን ያደርገው ማጥረው የተዘጋጀ ነው ከቤታችን ጀምሩ በጣም ቀላል ማናችን ነው ዛሬ ሰይጣን ለተናገረው ነገርና እግዚአብሔር ለተናገረው ነገር እንዴት ነው ሪስፖንድ የምናደርገው አሁን ቦነ ተነስተው እዚህ ወታ ላይ አሁን ሰውዬ እብድ ነገር ተነስተው ነው ምናምን አጠፋቸዋለሁ እና እንብል ሁላችንም ጭንቅ አለን በቃ አርገም እንሄድ ለምን በቃ ክፉ ነገር ሁሉ ጊዜ በቀላሉ ሊፈጸም እንደሚችል ታመነ ለምን ብዙ ዘመን ይሄን ነገር ትሬንድ ሆኖን ስላደገ ወዳለው የሚለውን ቃል ሲባል ውሸተን ነው ምንለው ምሬን ዛሬ እንኳን በቀላሉ እገላለሁ ብለው ደንግጦም ይቀበል ምሪ ይወዳለው ምናም ብለው ግን ውሸተን ነው ምናም እስኪ ማል ምናም ይላል ግን እገላለሁ የሚለውን ቃል ቶሎ ብሎ ምንድነው ይዟል በቃ ወደው ደምን ማለት ነው ምናም ብሎ ሪአክት ማድረግ ይጀምራል ዳሬ እናንተ ክፉ ቃል አክባሪ መሆን የለባችሁ የእግዚአብሔር ቃል አግናኝ መሆን አለባችሁ ያባታችሁ ድምጽ አግናኝ መሆን አለባችሁ ስለዚህ ኢየሱስ ክርስቶስ ምን አለ ስልጣን ሁሉ በምድርና በሰማይ ምን አረጋለ
ድሮ እግዚአብሔር አባት ኢየሱስ ስልጣን የለው ነበርን? ስልጣን የለው ነበርን? አለው። ግን ምንድነው? ስልጣኑ ነው ተጠኝ ተባለው። አዳም የወደቀውን ማለት ነው። አዳም ከስፒሪቹዋል ፖዚሽን ወጥቶ እግዚአብሔርን ስልጣን ሉዝ አርጎ ነበር ማለት። ሁለተኛው አዳም ስጋ ሊለብስ ሲመጣ ተሰጠኛለ ሁለተኛው አዳም ተናገረ። ያ ማለት አንተ ነህ። ያ ማለት እኔ ነኝ። እስኪ ስልጣን ሁሉ በልስኪ በምድርና በሰማይ ተሰጥቶኛል። እኔ የዚህ ምድር ገዢ ነኝ፣ አስተዳዳሪ ነኝ። ሃሌሉያ። ስለዚህ በዚህ መንፈስ በደንብ ቃላችሁ ሊሰራ እንደሚችል ልባችሁን መናገር አለባችሁ ማለት። ልትጽፉ ይገባል፣ ልታውሩ ይገባል። በትክክለኛው ተጽኖቻችንን ከጥቂቱ ጀምራችሁ ኤክስፓንድ ያደርገ እንደሚሰፋ አምናችሁ ሙቭ ማድረግ አለባችሁ። አሜን። ስለዚህ ዛሬ በጣም እግዚአብሔር ነገሮችን ሰርቶ ከጨረሰ በኋላ እግዚአብሔር ታማኝ አምላክ፣ ቀጥሎም የፍቅር አባት፣ ሰውን የሚያምን አምላክ ስለሆነ አሳልፎ ምን አደረገን? ሰጠን። ቅድም እንዳፈሰስኳቷ ጠጣታለሁ ከፈለኩ ጥያት ምን አደርጋለሁ? እንድትፈስ ማለት። ዛሬም እቺ ምድር ባንተና በኔ እጅ ነች ያለችው። ባንተ ሲባል ሰው በሆነው እጅ ነች ያለችው። ይሄ ሰው ተነስቶ የፈለገውን ነገር ማድረግ የሚችልባት፣ ቀጥሎም ደግሞ ወደ መልካም ነገርም ማስኬድ የሚችል ነው። ስለዚህ እግዚአብሔር በምድር ላይ ሰራተኞችን አብሮ ምድርን ለማቅናት የሚነሱ የሱ አይነት ልብ ያላቸውን ሰዎች ይፈልጋል። አብራችን ሰራ። ስለዚህ ጎስፕልም በምድር ላይ ወደሚፈልገው ወደሚስፈልጋቸው ሰዎች ሁሉ ሙቭ የሚያደርጉት ሰዎች ናቸው። ጳውሎስን ወደ ሮም ወዳሉት ወደ ቄሳር ለማናገር ሲፈልገው ትረስት የሚያደርገው ነገረው። ጳውሎስን አብረት ይልኛል? የስ አለ ማለት ነው። ስለዚህ ጳውሎስ በመርከብ ተናውጧል። ሰዎች እንዲመለስ ነግረውታል። እግዚአብሔር ነግሮኛል፣ በቄሳር በሮም ሄጄ ምስክር መቆም አለብኝ። አብሮ ሙቭ የሚያደርገው ከማን ጋር ነው ማለት ነው? ከእግዚአብሔር ጋር። ስለዚህ እንደ ዴማስ አልፈልግም ብሎ ማቋረጥ ይችላል? አይችልም? ይችላል። ዴማስ እኮ ጌታን አልተውም፣ ከአገልግሎት ነው የቀረው። ይህኔ ቤቱ ይኖር ልሳኔ ተናገር ሊኖር ይችላል። ግን ሚሽን ውስጥ አልገ በቃ መደብደብ አልፈልግም፣ መገዛ በቃ አልፈልግም፣ ቶ ኮንፈርት ፈልግ። እግዚአብሔር ደግሞ አይከስርም። የሚታዘዙት ሚሊየን ሰዎች አሉ፣ ግን ትረስት የሚያደርገው ሰው ይፈልጋል። እሱ የሚሄድበትን መንገድ ሳይፈራ ህይወቱን ለመስጠት ወደኋላ ማይል ሰው በመርክ አይኖ ይላል። ስለዚህ ጳውሎስ እዛ ቦታ ላይ በቃ የሚል እኮ በቃ ቆመ። ስለዚህ እግዚአብሔር ስራ አይቆምም፣ ሌላ ሰው ይቀጥላል ማለት ነው። ስለዚህ አብሮ የሚሰራ ያስፈልጋል፣ አብሮ ተባባሪ ያስፈልጋል። ልባቸው እና እንጂ በቃ ጌታ ጳውሎስ ሮም ድረስ በኢየሱስ ስም ብሎ አልተቀመጠም ማለት ነው። አብሮ መሄድ አለበት። ለምን? ጳውሎስ ቆሞ ሲናገር የተናገረው ማን ነው ማለት ነው? ራሱ እግዚአብሔር ነው። ለምን ጳውሎስ ሲናገር እኔ በእግዚአብሔር ቅናት ለእናንተ ምን አደርግላቸው? በሱ ውስጥ የእሱ የእግዚአብሔር ሀሳብ በጳውሎስ መንገድ በእኔ ሁኔታ በእኔ ቋንቋ በእኔ ደረጃ ራሱ ሊገልጥብኝ ምን አላደርግ መተው አላፈርም አለ። ስለዚህ እግዚአብሔር በዚህ ደረጃ ይገልጥባቸዋል። ስለዚህ ራሳችሁ ሪስፔክት አድርጉ በደንብ። ለእግዚአብሔር የከበረ ዕቃ ናችሁ እናንተ። ቅዱስና ሕያው መስዋዕት አድርጋችሁ ራሳችሁን አቅርቡ። በቃ የመንፈሳዊነትን ከእናንተ ነጥሎ እግዚአብሔርን ሰም። እግዚአብሔር የፈቀደ ከሆነ እግዚአብሔር የተነሳ ከሆነ እግዚአብሔር የተነሳች ምድር ትለውጣለች። ኖ አንተ የተነሳ ቀን እኔ የተነሳው ቀን እቺ ምድር ምን ታደርጋለች? ትለወጣለች። ፕሬይዝ ጋድ። ከእኔ ውጭ እግዚአብሔርማ መቼም ተቀምጦ አያውቅም፣ መቼም ዘግቶ አያውቅም። እግዚአብሔር ሁል ጊዜ በስራ ውስጥ ነው። ያልሰራ ነው እኛ ነን፣ ያልተንቀሳቀስ ነው ይናለን። ስለዚህ ሀፍቱ ሙቭ። ሁላችንም መንቀሳቀስ መቻል አለብን፣ ወደፊት መሄድ መቻል አለብን ማለት ነው። ጌታ ይመስገን። ስለዚህ ይሄንን ሪስክ ይሄንን ውሳኔ ወስነው የሚሄዱ የሚሮጡ ሰዎች ሁሉ እንደ ሮጥክበት እንደ ተናገርክበት ነገር ብዙ ለውጦችን ማምጣት ትችላላችሁ ማለት ነው። ጌታ ይመስገን። ስለዚህ እግዚአብሔር የሚያበረታታል፣ የሚያነቃቃል፣ ነገሮችን ወደ ማድረግ የምናመጣው እኛ እንደሆነን ስለሚያውቅ ነው ማለት ነው። ሳውል አንድ ዘመን የእግዚአብሔርን አብሮ ሰራተኛ ሆኖ ለእስራኤል ጥቅም የሆነ ዘመን ሰርቷል አይደል? ፕላኑ የእግዚአብሔር ነው። እስራኤልን ሕዝብ ማነጅ አድርጎ ክርስቶስ የሚባለውን ተስፋ ማምጣት እንዲችል እንደ ንጉሥ፣ እንደ ካህን፣ እንደ ተለያየ መንገድ ሆኖ የእግዚአብሔር ሕዝብን ይጠቅም ፕሮቴክት ያደረግን ነገር ነበር ማለት ነው። ፕላኑ የእግዚአብሔር ነው። ያን ፕላን ግን በምድር ላይ ሲኖሩ ለሚያስፈልጋቸው ሀብት፣ ኑሮ ሁሉ ደግሞ የምድር ሲስተም ያስፈልጋቸዋል።
የምድር ስርዓት ያስፈልጋቸዋል የምድር ፕሮቴክሽን ስለዚህ እግዚአብሔርን ዊዝደም ተቀብለው ለነሱ የሚቀኑ ህዝብ ያስፈልጋቸዋል ስለዚህ ሳውል ተነሳ ሳውል አገለገለ የተወሰነ ዘመን እግዚአብሔርን ሰምቶ ከብዙ ጦርነት ከብዙ ፍልስጤም ከብዙ ችግር ህዝቡን ነፃ ወጣ ከዚህ የተወሰነ ዘመን ደግሞ በቃ ረሳውና በቃ የራሱን ደግሞ ኪንግ ደም መስራት ፈለገ በቃ የፈለገውን ነገር አምጥቶ በቃ ተሆነና አታርገ የተባለው ነገር መስዋዕቱ ማበላሽ ጀመረ ከእግዚአብሔር ወርድ አውጥቶ በቃ የራሱን ኪንግ ደም መስራት ፈለገ ስለዚህ በዚህ አይነት መንገድ ከሄደ ህዝቡን መጠበቅ አይችልም ስለዚህ ፕላኑን ሲወጣ በቃ ሳውል ደግሞ መሄድ አለበት ከዛ እግዚአብሔር ወደ ዳዊት ደግሞ አዘነበለ እንጂ ሳውል ቢቀጥል ዳዊትን መምጣት ማያስፈልግም ለምን ስራው አለ እግዚአብሔር እጅ ላይ ዳዊት ሌላ ስራ ይዟል መጣ እግዚአብሔር ስራው ስገባ እንጂ አዲስ ቪዥን ይዟል መጣ አዲስ ቪዥን አንተ መጣ ስራ እግዚአብሔር ነው ዳዊት ጋር የተገኘው ምንድነው ማለት ነው ለዚህ ለመልካም ሁሉ ነው ስራ የሚነሳሳ እሺ ባይነትና የእግዚአብሔርን ሐሳብ የመታዘዝ የልብ ዝግጅት ሱጋ ነበር ስለዚህ እግዚአብሔር የተመለከተው የልቡን አቲቲዩድ ነው ማለት ነው እንጂ ስራ አይደለም ከዳዊት ይዞ መጣው ዳዊት አይደለም ቪዥን ይዞ መጣው ቪዥኑ እግዚአብሔር ነው ለቪዥኑ ግን የሚመጥን ማንነት ነበረው ይሄን በምን ትነግረኛለህ ብትሉት በሐዋርያት ይሁዳ እንደል ነበር ይሁዳ አንዱ ሐዋርያት ነበር ከዛ ገንዘብ ወዶ ሞተ ተሰቀለ ከዛ 12 መሆን ነበርባቸው ከዛ በኋላ ሐዋርያት የዛ መንፈስ ቅዱስ ከመኖር በፊት ምራፍ 1 ላይ ሰው ምረጥ አለባቸው ሲጸልዩ ምንድነው ያሉት ማለት ነው ለዚህ ስራ ባጠገቦቻቸው ሁለት ሰው አምጥተው ወጣጣሉ አረለ ተባለ ግን ሲጸልዩ ምንድነው ያሉት ማለት ነው የሰዎችን በአምፕሊፋይድ በላይ የሰዎችን ዲዛይር የሰዎችን ፐርፐስ የሰዎችን የልብ ዝግጅት የምታቀው አንተ ነህ አይደል ያሉት ፐርፐዙን ፍል በውስጥ ያለውን ፍላጎት ዲዛይሩን መሻቱን የምታቀው አንተ ነህ ለዚህ ስራ መሻት ያለው ሰው ከሁለቱ አንዱ አንተ ታቋለህ ብለው ወጣጣሉ ስለዚህ የሆነ ሰውዬ ላይ ወጣ ማነው ስሙ አ ማቲያስ ስለዚህ እሱ ለውጣ ያኛው ሰውዬ ግን ለክፉ ነው ቋር ለማት ነው እግዚአብሔር ጠጥቶት አይደለም ልቡ ለተዘጋጀበት ነገር ቢኖር ነው የሚሳካለት ነጋዴ ሊሆን ይችላል ፋሚሊ ሊሆን ይችላል ሳብ ሊሆን ማት ነው ጥሩ ክርስቲያን ሊሆን ይችላል ስለዚህ እግዚአብሔር ይሄን ሲመርጠው ይሄን ያሳነሰው አይደለም ማት እግዚአብሔር ግን የሚሰራው የሚቀጥለው ነገሮችን የሚያከናውነው ሰው ልባቸው በፈቀዱበት ልክ ነው ስለዚህ ዳይትን ሲመለከተው ቪዥን አጥቶት አይደለም እግዚአብሔር ቪዥኑ ያለው ፕላኑ ያለው እግዚአብሔር ጋር ነው ዳይት ግን ለዚህ ነገር ልቡ ምን ያደረገ ነው ያጋደለ ነው የሚመች ነው ስለዚህ ፒክ ሲያደረገው እና አምጥቶ ስራ ሲለው ከእግዚአብሔር ጋር የሚመች ሰራተኛ ሆነ ከዛ ዳይት በደንብ ለእስራኤል ህዝብ ነፃነት ማምጣት ጀመረ እግዚአብሔር ያሰበውን ፕሮቴክሽን መስጠት ጀመረ አገሪቱን ኤክስፓንድ ማድረግ ጀመረ የእግዚአብሔርን ህግ የእግዚአብሔርን ብለሲንግ ለሰው ማስተማር ጀመረ እዚህ አብሮ የሚመች እግዚአብሔር የሚለውን ነገር ለማድረግ የሚችል ሰው ሆነ ዳይትም እግዚአብሔር መሰገደ እንደ ዳይት ያለ ምንድነው እንደ ልብ ያለ እንደ ልብ ሲል ሰው ሁሉ ጠላለው ኔጋ ስፔሻል ነገር አለ ከኔ ፐርፐስ ጋር ለመስራት ፈቃደኛ የሆነ ታዛዥ የሆነ ሰው የተባለውን ነገር ሁሉ ማድረግ በራሱ ዲዛየር ያልሰከረ የራሱን ነገር ብቻ ለማድረግ ያለ እኔ የምለውን ነገር ለማድረግ ዝግጁ ሆነ እንደዛ ብትሆኑም እግዚአብሔር አይጠላችሁም ላይጠቀምባችሁ ይችላል እንጂ የራሳችሁ ላይ በራሳችሁ ፍቃድ ምን ሆናችሁ ዛሬ ለእግዚአብሔር የሚቀጣጠል ልብ የሚነሳሳ በደንብ አድጎ ከእግዚአብሔር ጋር ሙቭ ሊያደርግ የሚችል መንፈስ ያስፈልጋችኋል እግዚአብሔር ሲላችሁ በቀላሉ ታዛችሁ ወደ አንድ ነገር ለመምጣት ቶሎ ብላችሁ ለመናገር ቶሎ ብላችሁ አክት ለማድረግ የምትሄዱ ከሆነ የእግዚአብሔርን ኪንግደም የእግዚአብሔርን መልካምነት በምድር ላይ ለሰዎች ሁሉ ቴስት እንዲያደርጉት እናደርጋለን። ስለዚህ እግዚአብሔር ትረስት ያደርጋችሁና ስለ ገንዘባችሁ ሊያወራችሁ ይችላል። ስለ ስራችሁ ሊያወራችሁ ይችላል። ስለ ፍጻሜያችሁ ሊያወራችሁ ይችላል። ግን ሁሉን ነገር በራስ ወዳድነት ምናየው ከሆነ ግን አናስነካው። ለምን? በቃ እንታመን። ስለማንችል አወራን እንጂ ስለማይፈልገን አይደለም። እግዚአብሔር ባይወራን አንታዘዘው። አንድ እግዚአብሔር ትዚላችኋል ብዙ ጊዜ ሰዎች እኔን ይለምኑኛል ብር ጠይቁኛል ምንድነው እኔ ብቻ ነው ይስለው እግዚአብሔር ምንድነው ያለኛለ አንተኮ ስለግር እሺ ትላል ስለዚህ ፊት ስለያየው ሁሉን ሰዎች ወዳንተ መጣላሉ አለ ምናልባት ከሱ የተሻሉ ብር ያላቸው ሰዎች ሊሆኑ ይችላሉ ግን ምንድነው ቢባሉ ቢነገሩ
ፈጽሙ ሊታዘዙ አይችሉ እነሱና ብራቸው በሰላም ይኑሩ እግዚአብሔር ግን ለመጠቀም ይፈልገው ምንድነው ማለት ነው ብሩ ያለው ሰው ሳውን ልብ ያለውን ሰው ነው ይሄ ኮግ ነው ከቤታችሁም ልጅ እንኳን ራሱ ስም ቶሎ ቶሎ የሚጠራው ቶሎ ቶሎ ምንም ያደርገው ሌላውን ልጅ ለምን ጥሩት አይደለም ለምን ቀላጆ ናታን ስል ብር ብሎ የሚልከው ነው በቃ የምጠራው ስም ያኛውን ስጠራው የሚልከው ነው ያስጠላል አጠራው ማለት ስለዚህ እግዚአብሔርም ቶሎ ቶሎ ቢጠራ ከሆነ ታዛዥ ነው ማለት ነው በቃ ትረስት አድርጓል ማለት ነው እስኪ በእግዚአብሔር መታመን ፈልጋለሁ የሚል ሰው ካለ መታመን ሰው ተሆናላችሁ ስለዚህ ራሳችሁን አውጡት በቃ ምንም በምድር ላይ የምትንሰፈሰፈው ነገር የለም በቃ ኑሯችን በእግዚአብሔር ነው ምንም ነገር የምናተርፈው ነገር የለም ለሰው ጠቅሞ ከማለክ በስተቀር ኖ ቢዝነስ ስም ገናና ቢሆን ምን ቢሆን የምትፈጥረው ነገር የለም ምንም አዲስ ነገርም አታይ ስለዚህ ምንድነው ነገራችሁ ትልቁ ነገር የእግዚአብሔር የሆነውን ሐሳብ በምድር ላይ ፈጽሞ ከማለፍ በስተቀር ትልቅ ክብር የለም ፕሬዝ ጋድ ዳይትም በገዛ ዘመኑ አረ ሚለው ለሱ ስፔሻል ዘመን አይደለም የሚሰጠው በሱ ዘመን ጋድ ኮንሺየስ ነበር እግዚአብሔር የሚለውን ነገር በቃ እንደ እግዚአብሔርን ወክሎ የሚናገር የእግዚአብሔር አፍ ነበር የእግዚአብሔር ድምጽ ነበር ልክ እንደ እግዚአብሔር በቃ ምድር ላይ ፈራጅ ነበር ያንን ፍርድ ያመጣ ነበር ያንን ጽድቅ ያመጣ ነበር ስለዚህ እግዚአብሔር ሰርቷል እንዳቀሙ ፐርፌክትም ባይሰራ ባለበት ደረጃ ሰርቷል ልክም ደግሞ ሰለሞንም ደግሞ እንደ ተበራለት መጠን ህዝቡን ከዳባቱ ትንሽ ከፍ ወዳለ ርስት ከፍ ወዳለ ወልስ ከፍ ወዳለ ንጻነት አምጥቷቸዋል አይደል ግን ተመሳሳይ ህዝብ ተመሳሳይ የእግዚአብሔር አባትነት ያለበት ደግሞ ሮባ የሚባለው ደግሞ ከዳዊት በኋላ ሲመጣ ምድርቱን አዋረዳት ታዲያ ለምን ሮማንን ጦቅ አድርጎ ነገሩ አይቀጥልም እግዚአብሔር አለ አይደል ህዝብ አልተለወጠ የሚሆነው ሰው የፈቀደው ስለሆነ ያ ህዝብ ላይ ያ ሁሉ ታመራት ያለ ህዝብ ላይ በደንብ አድርጎ ያ ድህነት ያ ረሃብ ያ ችግር መጥቷል ለምን አድራጊው ሙሉ ስልጣን ንጉሱ ስለሆነ ስለዚህ እግዚአብሔርም ያንን ኔሽን ለመለወጥ ሌላ ነብይ ያስነሳና ንጉስ እንዲሆን ኢንስፓየር ያደርጋል ያነቃቃል ያበረታታል ብላቲራኩን ይህ ተነስ ለእስራኤል ብራንት ሆናል ከዛ ያን ቃል ይዞ ይመጣ ከደሞ ካለ ያን ንጉስን አባረረው ሌላ ተስፋ ይመጣል ዛሬ እግዚአብሔር ጣልቃ ይገባልኛል ብላችሁ የምትሄዱ ከሆነ ግን ክፉ ጣልቃ ገብቶ ያባራችኋል ከቤታችሁ ምንም ኤክስኪውዝ የለም እቺ ምድር ላይ የፈረደ ያለው ሰው ነው ሁሉን ነገር ያወጀ ያለው ሰው ሲባል እኩል እንዳንተ መብት ያለው ሰው እኩል እንዳንተ ማሰብ ያለው ሰው በምድር ላይ ሰዎች ሲሸውዱን ራሳቸው እንደ ስፔሻል አድርገው ይሰሩብናል አብሶ ለጮች እናንተ አፍሪካ እናንተ ጥቁሮች የተባሉ ስታንዳርድ ያውጡ ያ ማለት የሐሳብ ሊሚቴሽን ያስቀብብኩን ድምጹን አጥፋና አንተ በእግዚአብሔር አምሳል እግዚአብሔር እንደሚያወራስን ተመልከት ነጭ ነኝ ጥቁር ነኝ ብለ ራስን አትታገል ነጭም ጥቁርም ጥቶ ነፃነት የለህም ነፃነት ከእግዚአብሔር ተሰጥቷል ያንተ ነፃነት ምንም ነገር ከለረ ሊነሳ ላይነሳ ይችላል ማለት ስለዚህ እንዳውቀው አንተ አፍሪካዊ ነህ አንተ ብላክ ነህ ብለ ምናም ሲሉ ታጋይን እንደተል ምንም ታገለተ ይብል ማለት ይሄ የሰውየው ሐሳብ ነው ያ ማለት የሆነ ቁልፍ ውስጥ ያስገባ ነው ያንን ካመንክ እንደምትሞት ያቃል ስለዚህ ሰዎች ሁሌ መጀመሪያ ሰምነው የሚሰጡ ባለህ በሆነ ነገሮች ሁሉ ኮንትሮል ያደርጋል ከዛ ያንን ነገር ካመንክ ባሪ ያደርጋል አሁንም ሴቶችንም ለሸውዳችሁ የሴቶች ነፃነት ብሎም ዳሸውዳችሁ የሴት የወንድ ነፃነት የለም የእግዚአብሔር ነፃነት አለ ወንድ ለሴት ለማት you are free በስጋ ሰዎች የማያውቁት ብዙ ነገር ሊኖር ይችላል ያንን ደግሞ ኖሌጅ ሲመጣ ቀጥሎ ደግሞ የምድር ህግ አለ በምድር ህግ ስርዓት የሚወገድ ነገር ነው ግን ፍሪደሙ ግን ከእግዚአብሔር የመጣው ነገሮች ሁሉ ግን ማንንም ሰው ሊተካው የማይችል ፍሪደም በእውላችን ውስጥ አለ ፕሬዝ ጋድ ስለዚህ ዛሬ አንድ ነገር ልባችሁ ውስጥ እንዲያስገባ ያስፈልጋል የተወሰነ ከኛ የሆነ ሌላ ሀያል ሰው እንዳለ ምናምን አታስቡ ሰይጣንም
የሚመኘው ያንተን ቦታ ነው እንዳንተ ቦን ነው ብሎ የሚያስመው ይወደቀውም እንደኛ መሆን ፈልጎ ነው እንጂ ካንተ በላይ አይደለም እኛ ግን ደሞ እኛንተን ሰይጣን የተቀመጠበት ሉሲፈር ያን ደባደባል አንተ ቆሎ ብቻኛው አድራጊ ሲዳን አንተን እንኳን ለማሳበድኩ ዝም ብሎ ማሳበድ አይችልም ዋሽቶ ዋሽቶ መቶ አመት ሊፈትበት ይችላል እንጂ ሰይጣን አላማም ሁላችንም ጨርጫችን ተለንበር ምን ሄደው ባንድ ቀን በለሊት ያሳበደን ነበር ለምን እምነቱ ያንተ ነው አድራጊው አንተና ጨርቁን ማውለቀ ምንጠለው አንተና ስለዚህ ሁሉን ነገር የሚያደርገው ሁሉን ነገር ስለፈቀደ ክፉ ስለሆነ ያደርጋል ብላችሁ አታስቡ ሁሉን ነገር ብዙ ጊዜ እንደምንለው ሰይጣንም ብቻው መስራ ስለማይችል ብዙ አመት ከጀነሬሽን ከመቶ አመት እዛ ቤት ገብቶ አስተምኖ ጠንቋ የሚባል ሰው ያስፈልገው ለዚህ ነው ለምን ቃል ተናግሮ የሚፈጸም የሰው ቃል ነው እንጂ የሱ ቃል አይደለም ስለዚህ ያ ጠንቋ ተነስቶ ምን ማድረግ አለበት ማለት ሰው የሚባለው መናገረ ኢንስፓይሬሽን ሊሰጠው ይችላል ግን ቃሉ የሚፈጸም ማን ነው ማለት የሰውየው ተውቱን ሐሳቡን ለቀ ያንን ግን አንድ ጠንቋ ያመጣት በቀላሉ ያመጣል ያመሰራ አታስብ በብዙ አይነት ፍርአት በብዙ አይነት መካኒዝም ወደዛ ሊሳካም ላይሳካም ይችላል ስለዚህ አሁንም ትልቁ ቦታ ላይ ሰው ነው ትልቁ ስፍራ ላይ ሰው ለዚህ ተንከባክቦ በሬውን ያረደ ስንት ወርቅ ያስመጣ ያን ሰው የሚንከባከቡ እንቢ ካለው ጉድ ስለሚፈላ ማለት አይደለም ብዙ ጠንቋዮች ጌታን ተቀበለው አይደለ አምልጠውታል አይደል አስሮ ማየስ ይችላል አይችልም በቃ ጌታን ከበረላችሁ በቃ አለቀ ጠራርገው ጫልዮ ምን አመበራሉ በቃ ፍሪ ይሆናል ምንም ጠራርገው ይናል ማለት እንጂ ለምን ጅን ጥብዛ ይዘው ምንም አይችልም እንኳን በቦርና ግን ክርስቲያን ላይ አይደለም በዛም ነገር ላይ ዲሲፍ ማታለሉ ውሸቱ ብቻ በዚህ ማለት ግን የሰው ልጆችን ያህል ቁራጫን ቦታ የለው ቁራጫን ቦታ አንድም ሰው ሲናገር ሰምቻል ኡሃለ ለመግባት እንኳን እንቁራሪ ትበልጣለች እናያል ኡሃለ ለመግባት ራሱ አሳ ማስፈልገው ለዚህ ነው ብቻው መግባት ለምን ጉዙ ላይ ራሱ ኡሃለ የሚገኘው ጉዝ ነገር ነው እንጂ እሱ ሊገባ ዘይ ተሸውደ ሰይጣን ኡሃለ አለ ብትር ሰዎች ኡሃለ የለም ኡሃውስ መገኘት አይችልም ኡሃውስ የሚያለው አንተ ነው ጉዝ ያ አሳ ነው ያለው ወይ ጉማሬው ዘንዶ ነው ያለው ሌላ ምንም አያስፈልግ ፕሬዝ ጋድ እሱ መንፈስ ነው በጉዙ ዓለም ላይ መገኘት ካስፈልገው አካል ምን ያደርጋል አስፈልገዋል ስለዚህ ሌላ ነገር ታሪክ ለመፍጠር አትንፈራኝ ስለዚህ እናንተና እኔ ረግጥ ነው ምድር ላይ በጣም ፓወርፉል ቦታ አላችሁ እጅግ አስደናቂ ቦታ አላችሁ በስጋ መኖራችሁ ለዚህ ዓለም ትልቅ ጥቅም አለው ትልቅ ሥራ አለው ፕሊስ እየለመናችሁ አትኑሩ የሆነ ተአምር እየጠበቃችሁ አትኑሩ አንዱ ቸርችን ከገደላት ትምርት አንዱ ይሄ ነው ማለት ነው እ ይው በሬዲዮ በቲቪው ሁሉ ነገር አይንጨፍኖ ወጮ እንደ ጮሁ እንዳለቀሱ ቢሆን ኑሮ እግዚአብሔር በቃ በአካል በመድር ላይ ወርዶ መገኘት ይችላል ነበር ግን እግዚአብሔር የሥርዓት አምላክ ነው ጩኸት ጸሎት ዙምባ እግዚአብሔርን ለማወቅ ይረዱን ይችላሉ መገለጥ ሊያስገኙልን ይችላሉ ግን ድርጊት ሊፈጥሩልን ዳድራጊዎች እኛ ስለሆነ ማለት እና ባንዳንድ ጊዜ እግዚአብሔር ወጥቷል እግዚአብሔር ረድቶሻል እግዚአብሔር ረድቷል ሲባል እንዴት እንረዳይ ማወቅ አለባችሁ እግዚአብሔር የነገራችሁ ረዳችሁ እንደ ቃሉ ነው ከዛ የመጨረሻውን ሐሳብ እንግምላ ዛሬ እንጸልያለን ማለት ትንሽ ደቂቃ ማለት ሐዋርያት ሥራ 26 ላይ 27 ላይ ሐዋርያት ሥራ ምዕራፍ 27 ስለ መርከቢቷ ስለሚጓዙበት መርከብ ጳውሎስ እየተስፋበረችው ስላለችው መርከብ ነው የሚናገረው መርከቢቷ እየተስፋበረች እየተናወጠች ሰዎች የመኖር ተስፋቸው ከነሱ እየጠፋ
እየተመናመነ ሄዷል። ከዛ አንድ ሰው ደግሞ በአንድ አይነት ኮንዲሽን ውስጥ ቁጭ ብሎ ስለ ህይወት የሚያወራ ነበር አይደለ? የመርከቢቱን መሰባበር አላቆመም አለ። እኩል ሪስክ ውስጥ ነው ያለው፣ እኩል ነውጥ ውስጥ ነው ያለው፣ እኩል ችግር ውስጥ ነው ያለው። ነገር ግን እግዚአብሔር ረድቶታል። እግዚአብሔር ረዳው ወስዶ እንጨት እንዲያዛር ለማት እግዚአብሔር እንደተረዳው ቁጥር 25 ላይ ስለዚህ እናንተ ሰዎች ወይ አለ ቁጥር 25 ላይ ስለዚህ እናንተ ሰዎች ወይ አይዟችሁ እርሱ እንደነገረኝ እንደዚያው እንደሚሆን በእግዚአብሔር ምን አረጋለሁ። ስለዚህ በጳውሎስ ፒክቸር ውስጥ ምን ነበር ማለት ነው? የመርከቢቱ መሳበር ሳይሆን እግዚአብሔር የነገረው ነገር ነበር። አይዟችሁ እግዚአብሔር እንደነገረኝ ነገሮቹ እንደዛው እንደሚሆኑ ምን አረጋለሁ አምናለሁ። እንደዛው ሴፍ ሆነው እንደሚያርፉ እግዚአብሔር ነግሮት ነበር። ስለዚህ እግዚአብሔር ረድቶ ላረዳው ማለት በቃ ይታወቃል። ስለዚህ እግዚአብሔር ከረዳችሁ ይሄ ነገራችሁ እግዚአብሔር ያላችሁ ነገር ሁሉ ያ እግዚአብሔር ረዳታ ነው። ከዚህ ነገር ላይ ብትሯራጥ ምንም ብትል ምንም ይፈጠር ነገር የለም። ስለዚህ ሁላችንም በማንኛውም በስጋ ዓለም ላይ እንኳን እኛ አይደለም እኛ ብዙ ምን እንደሆነን እየአባታችንም አንድ ዘመን ስጋ ለብሰው በሆነ ጊዜ ነበር አይደል አይደል? ስለዚህ እንደ ቸርች እንደምትሉት እግዚአብሔር ካጠገቤ ካለ 40 ሜትር ሰይጣን ማንንም አይጠጋም የምትሉ ሰዎች ሳስታችኋል። ምክንያቱም አባት በመርከብ ላይ ቁጭ ብሎ ማዕበል መጥቶ መርከቢቷን ምን አርጓታል ማለት አናውጣታል። ለምን ኢየሱስ ካለሽል አላለ? ኢየሱስ ቀባታም ሶት ነው ምን ስለሆነ ነው አይደለም ፕሪንሲፕል ነው። በቃ ምድር ላይ የሚረበሹ ነገሮች ሁሉ ይረበሻሉ። ግን ሁሉን ኮንትሮል ማድረግ የሚችል የእግዚአብሔር ልጆች ደግሞ ኦቶሪቲ አለ፣ ስልጣን አለ። ስለዚህ ኢየሱስ ምንም ነገር ከተቀበለው ስልጣን ከሁኔታ ጋር የማይወዳደር እንደሆነ ያውቃል ማለት። ስለዚህ ተነስተ ምን ማለው ማለት ነው ጸጥ። ከዚህ ኢየሱስ ደግሞ የተቆጣው የነመ ሰው የሚባለው ፍጥረት አክት ያደረገበት ስልጣን የሰውን ስልጣን ስለሆነ እነ ጴጥሮስን አረ እናንተ እምነት የጎደላችሁ ይዘባል እኮ እምነት እንዲገኝ ወርድ መጥቶላችሁ ነበር ተሰጥቷችሁ ነበር። እቺ ቃል እንደዚህ ነሽ ማለት ዛሬም መጣንተ ችግር መጣ ው ወይኔ ያልክሳልክስ አንተ እኮ ከችግሩ በላይ ነህ። ያንተ ቃል ያንተ ሁኔታ ያንተ ፖዚሽን ከምታየው ችግር ሁሉ በላይ ነው። ተናገር አትፍራ ፈርስ ያደርግ ችግሩ ከጮ በላይ ው ብለህ ጩህ ተናገር አክታርክ ዮና አን በቃ አንገትን አትድፋ ቦልድሊ ስፒክ አድ እግዚአብሔር እንደነገረኝ ነገሩ እንደሚሆነ ማነው ፕሬዝ ጋድ። ቶሎ ልባችሁ ፌንት አያድርግ። በቃ ምንድነው አያችሁ አሁን ብዙ ክርስቲያን ልባችሁ የተረበሸ ነው በቃ ከዛ ያስጠላናል። በቃ ጥግጥግ ማያስ ጥግጥግ ተቀጥቅጠን በችግር ተቀጥቅጠን መልካም ነገር መናገር ሲያቀጥን ድረስ። ዛሬ ግን አንድ ላበረታታችሁ በጧትም በማታም ጮክ ብላችሁ መንግስቱን ተናገሩ። የእግዚአብሔር መንግስትን አውጁ። የእግዚአብሔር መልካምነትን አውጁ። በእናንተ ውስጥ ያለው ከዓለም ካለው ምን ያረጋል ይበልጣል። ይሄ ስለቁመታ ታስቡ። እናንተ የምትሄዱበት ጥበብ፣ እናንተ የምትኖሩበት ሰላም፣ እናንተ የምትኖሩበት ደስታ ዓለም ካቀረበው ነገር ሁሉ በላይ ነው። ስለዚህ ዛሬ እኛ ቁጭ ብለን እኛን አልፎ የሚመጣ ምንም ነገር የለም። እቺ ምድርም ወደ ሁሉ ነገር መጠቅለልና ወደ መልካም ነገር የምትፈጽሙ ሰው በሚባለው ፍጥረት ነው። አሜን። ስለዚህ አሁን የምድር ገዢ ተገኝቷል። ያም ኢየሱስ ነው። እኛም ከሱ ስልጣን አብረን በዘር ስለተካፈለን the same authority አለን። አንድ አይነት ገዢነት አለን። እኛ ሰማይን ሪፕረዘንት አድርገን የእግዚአብሔር መንግስትን ድምጽና ስልጣን ወክለን በመድር ላይ አለን። እኛ ካለን የእግዚአብሔር መንግስት በመድር ላይ አለ። አሜን። ስለዚህ ነው ኢየሱስ የእግዚአብሔር መንግስት የተነዘ በማዕከላቸው ሲል ስለላ ነገር የሚናገረው ስለሱ ነው ቆም ይናገረው። ለምን የእግዚአብሔር መንግስትን እያከፋፈላለው ማን ነው በማዕከላቸው ስለራሱ ነው የሚናገረው። ዛሬ ማንተ የእግዚአብሔር መንግስት አሳየን ብትል ሄደ መዝሙር ላትፈልግ። የእግዚአብሔር መንግስት አንተ ባለህበት ነው፣ አንቺ ባለሽበት ነው። የእግዚአብሔር መንግስትን እውነትን ተሸክመ ያለው አንተ ነህ። ስለዚህ አንተ ካለ ኪንግደም ዋል